يبكي كسلام وفكري وعرضي تكريسوس أنتمو بسم آب وولد ومنفس قدوس أهدو أملاك أمين سلام لكلكم إما أود تنات زجئز ባለፉት በሁለት ተከታታይ ክፍሎች ማለትም በክፍል 25 ስለ አበይት አናግዝ ስለ ሐላፊ ወይም ቀዳማይ ስለ ትንቢት ወይንም ካልአይ እንዲሁም ዘንድና ትእዛዝ ወይንም ሳልሳይ ስለሚባሉት ግሶች ተቅለል ባለመልኩ ተምረናል። በክፍል 26 ደግሞ ከነዚሁ አራት አናግዝ መካከል አንዱ ስለሆነው ስለ ሐላፊ ግስ ተመረናል። ዛሬ ደግሞ ስለ ትንቢት ወይንም ካልአይ አንቀጽ እንማራለን። ትንቢት ወይንም ካልአይ ተብሎም ይጠራል። ካልአይ ሁለተኛ ማለት ነው። በግእዝ ቋንቋ የመጀመሪያው ግስ ሐላፊ እንደሆነ ተነጋግረናል። ማለትም ማንኛውም የግእዝ ግስ ተጽፎ የሚገኘው በሐላፊ ጊዜ ነው። ለምሳሌ ዲክሽነሪ ወይንም መዝገበ ቃላት ገልጠን ብናይ ግሱ ተጽፎ የምናገኘው በሐላፊ ጊዜ ነው። ቀጥሎም ያንን ሐላፊ ግስ ስናረባው ሁለተኛውን ግስ እናገኛለን ማለት ነው። ይህም ትንቢት ወይንም ካልአይ ይባላል። ስለዚህ ዛሬ ከግስ ርባታ ሁለተኛ ደረጃ ላይ ስለሚገኘው ስለ ትንቢት አንቀጽ እንማራለን ማለት ነው። ለምሳሌ ግሱ ወሃበ ቢሆን ይግስ ሐላፊ ይባላል። ምክንያቱም ትርጉሙ ሰጠ ማለት ነው። ሰጠ ማለት ደግሞ አንድ ነገር ሰጥቶ ያለፈ ነገር ነው። ስለዚህ ያለፈ ድርጊት ስለሆነ ሐላፊ ይባላል። ስላለፈ ነገር ነው የምናወራው። ወሃበ ሰጠ ስንል የዚህ ግስ ሁለተኛው ወይም ትንቢታዊው ይሁብ ይሆናል። ይሁብ ማለት ደግሞ ይሰጣል ማለት ነው። ይሰጣል ስንል ያለፈ ድርጊት ሳይሆን ወደፊት የሚደረግ ድርጊት ነው። ስለዚህ ትንቢት አንቀጽ የሚባለው ለዚህ ነው። የትንቢት አንቀጽ አበይት መለያዎችና አገልግሎቶች። ስለዚህ ትንቢት አንቀጽ በአራት መሰረታዊ ነጥቦች ይለያል። አንደኛ ወደፊት ለሚደረግ ድርጊት የሚያገለግል ነው። ይህም ፊውቸር የሚባለው ነው። ፊውቸር ቴንስ። ሁለተኛ ተዘውትሮ ለሚደረግ ድርጊት ይሆናል። ለፕሬዘንት ቴንስ ማለት ነው። ሶስተኛው አገባቦችን በመጠቀም በመደረግ ላይ ለሚገኝ ድርጊትም ይሆናል። ማለትም ለፕሬዘንት ኮንቲኒዩስ። ስለዚህ በብዙ አይነት መልኩ እንጠቀምበታለን ማለት ነው። አራተኛ ደግሞ ከግሱ መጀመሪያ ላይ ባይድ ሆሄን ይጨምራል። እነዚህ ባይድ ሆሄያት ስማቸው አስራው ይባላሉ። ቁጥራቸው አራት ነው። በአማርኛ ስሮች ማለት ነው። እነዚህም ይ ት ን እ የሚባሉት ናቸው። በሐና በአግሶች ግእዛቸውና ራባቸውም ይገኛል። በነገራችን ላይ ሐናአ ያሉበት ግስ ህግ አፍራሽ ግስ ይባላል። ስለዚህ ኢሬጉላር ግስ የሚሆኑት ሐናአ ያሉበት ግስ ነው። እነዚህ አስራው የሚገኙት በትንቢት በዘንድና በትእዛዝ አናቅጽ ብቻ ነው። በሐላፊ አንቀጽ አይገኙም። በሶስቱ ብቻ ይገኛሉ፣ በትንቢት በዘንድና በትእዛዝ። ለወደፊቱ እነዚህን ፊደላት ወይም ሆሄያት በተመለከተ ስለ አስራው ማለት ነው ሰፋ ያለ ትምህርት ይኖረናል። በዛ ጊዜ ግልጽ ይሆናሉ ማለት ነው። ከዚህ ቀጥሎ ካልአይ ግስ ለትንቢታዊ ተዘውትሮ ለሚደረግ እና በመደረግ ላይ ላለ ድርጊት እንዴት እንደሚገባ በምሳሌ እናያለን። በተጨማሪም ስለሚጨምራቸው ሆሄያት ሶስት ግሶችን እንደ ምሳሌ እናቀርባለን ማለት ነው። ምሳሌ አንድ ለትንቢታዊ ድርጊት ሲያገለግል
አነ አሃውር ሀበ ብሔረ ግብፅ ድህረ ሰለስቱ ዓመታት እኔ ከሶስት ዓመታት በኋላ ወደ ግብፅ ሀገር እሄዳለሁ። አሁን ሆራ የሚለው ግስ ሲረባ ሁለተኛው ምንድን ነው የሚሆነው? የሃውር ነው። አነ ለሚለው ደግሞ ሆርኩ አሃውር ይሆናል። ስለዚህ አሃውር የሚለው ሁለተኛ ግስ ወይም ትንቢት ወይንም ካልአይ አንቀጽ ነው። ስለዚህ አነ አሃውር ሀበ ብሔረ ግብፅ ድህረ ሰለስቱ ዓመታት እኔ ከሶስት ዓመታት በኋላ ወደ ግብፅ ሀገር እሄዳለሁ ማለት ነው። ስለዚህ ይሄ ትንቢት ነው ማለት ነው። ወደፊት ከሶስት ዓመታት በኋላ የሚደረግ ነገር ነው። ስለዚህ ወደፊት ለሚደረግ ነገር የምንጠቀመው ትንቢትን ወይም ካልአይ አንቀጽ ነው ማለት ነው። ወደፊት ለሚደረግ ነገር አረፍተ ነገር ስንሰራ ወይም ደብዳቤ ስንጽፍ ወደፊት ለምናደርገው ነገር የምንጠቀመው ሁለተኛውን ግስ ነው ማለት ሁለተኛውን የግስ ርባታ ወይንም ትንቢት አንቀጽ ወይንም ካልአይ አንቀጽ የሚባለውን ማለት ነው። ሁለቱም ስሞቹ ናቸው። ትንቢት ይባላል፣ ካልአይ ይባላል። ትንቢት የሚባለው ድርጊቱ ትንቢታዊ ስለሆነ ወደፊት የምንጠቀምበት ስለሆነ ነው። ካልአይ የሚባለው ደግሞ ካልአይ ማለት ሁለተኛ ማለት ነው ብያችኋለሁ። ካልአይ የተባለበት ምክንያት ከግሱ እርባታ ሁለተኛ ደረጃ ላይ ስለሚገኝ ነው። አንደኛው ሐላፊ ነው፣ ሁለተኛው ካልአይ ወይም ትንቢት ነው። ምሳሌ ሁለት ዘወትር ለሚደረግ ድርጊት ሲሆን ለprpresent tense ይብል አብድ በልቡ አልቦ እግዚአብሔር። ይሄ መዝሙረ ዳዊት ላይ የሚገኝ ነው። መዝሙር 14 ላይ ይገኛል። ሰነፍ በልቡ እግዚአብሔር የለም ይላል። ይብል ማለት ይላል ማለት ነው። ስለዚህ ይብል የሚለው ሐላፊ ግስ ወይም የመጀመሪያ ግስ ማን ነው? ይቤ የሚል ነው። ስለዚህ ሁለተኛው ወይም ትንቢታዊው ግስ ይብል ይሆናል። ይብል አብድ በልቡ አርቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል። ስለዚህ ሁልጊዜ የሚደረግ ያለ የነበረ የሚኖር ነገር ነው። ሰነፍ ሰው ከስንፍናው አንጻር ሰነፍ ማለት በመጽሐፍ ቅዱስ አጠራር እምነት የጎደለው ማለት ነው። ስለዚህ እምነት የጎደለው ሰው ወይም ሰነፍ ሰው በልቡ እግዚአብሔር የለም ይላል። ያሰበው ነገር ሳይሳካለት ሲቀር አንድ ነገር ያስባል። ያ ያሰበውን ነገር ደግሞ እግዚአብሔር በሰጠው ስጦታ አይሞክርም። ምክንያቱም ሰነፍ ስለሆነ ዝም ብሎ እግዚአብሔር አምጥቶ እንዲሰጠው እግዚአብሔር በተአምር እንዲያደርግለት ስለሚጠብቅ እግዚአብሔር ደግሞ እንደዚህ አይነቱን ነገር ስለማይቀበል የለመነው ነገር ያሰበው ነገር ሳይሳካለት ሲቀር እግዚአብሔር የለም ይላል። ስለዚህ የዚህ አይነት ባህሪ ያለው ሰው ከዚህ በፊትም ሲል ነበረ፣ አሁንም ይላል፣ ወደፊትም ይላል። ስለዚህ ለእንደዚህ አይነት ድርጊት እንጠቀምበታለን ማለት ነው ካልአይን ወይም ትንቢት አንቀጽን። ስለዚህ ተዘውትሮ ለሚደረግ ነገር በዚህ አይነት መልኩ እንጠቀማለን። ለዚሁ ተዘውትሮ ለሚደረግ ነገር ሁለት ተጨማሪ ምሳሌዎች አሉ። አንትሙ ተአምሩ ልሳነ ግእዝ። አሁን እዚህ ላይ ትንቢትም ሊሆን ይችላል ተዘውትሮ የሚደረግም ሊሆን ይችላል። ይሄ የሚገልጸው ምንድነው? የናንተን ችሎታ ነው። ሰዎች ለምሳሌ የግእዝ ቋንቋ የሚያውቁ ሰዎች ካሉ አንትሙ ተአምሩ ልሳነ ግእዝ ወይንም ውእቶሙ ያምሩ ልሳነ ግእዝ ብንል ለወደፊት ያውቃሉ ማለታችን አይደለም። ያውቃሉ፣ እንደዚህ አይነት የግእዝ ትምህርት ተምረዋል፣ የግእዝን ቋንቋ ያውቃሉ። ስለዚህ ይሄ ላለ ድርጊት ነው፣ ለነበረ ላለ ለሚኖር ፕሬዘንት የሚባለው ነው። ሶስተኛው ለዚሁ ምሳሌ ሕፃን ይበኪ እንዘ ይበልዕ። ሕፃን ይበኪ እንዘ ይበልዕ። እዚህ ላይ ሕፃን ይበኪ፣ ይበኪ የሚለውም ሁለተኛው አንቀጽ ነው፣ ካልአይ አንቀጽ ነው። እንዘ ይበል፣ ይበል የሚለውም ካልአይ አንቀጽ ነው። እዚህ ላይ ሁለቱም የተለያየ ትርጉም ወይም ጥቅም አላቸው። ሕፃን ይበኪ እንዘ ይበል፣ ሕፃን እየበላ ያለቅሳል። አሁን ይበኪ የሚለው ተዘውትሮ ለሚደረግ ወይም ላለ ነገር ባህሪያዊ ለሆነ ነገር ሕፃን መቼም ምንጊዜም እየበላም ያለቅሳል፣ ሳይበላም ያለቅሳል። ስለዚህ እየበላ ያለቅሳል። ይህ አሁን ኃላፊም አይደለም፣ ወደፊት የሚሆን ነገርም አይደለም፣ ያለና የነበረ ነው፣ ተዘውትሮ የሚደረግ ነው። ሕፃን ይበኪ እንዘ ይበልዕ። ይበልዕ የሚለው የመጨረሻው እየበላ እየበላ ሆን ይሄ
ምንድነው ያለፈ ጊዜ ነው ያለፈ ጊዜ ይሄ ማለት past continuous tense ይባላል እየተደጋገመ ያለፈ ነገር ማለት ነው ህፃን ይበኪ እንዘ ይበል ስለዚህ እነዚህን ምሳሌዎች ደጋግማችሁ ይዋቸው ይል አብድ በልቡ አልወ እግዚአብሔር አንትሙ ተአምሩ ልሳነ ግእዝ ህፃን ይበኪ እንዘ ይበል እነዚህ ተዘውትሮ ለሚደረግ ነገር ሲያገለግል የሚያሳዩ ናቸው ሶስተኛ ምሳሌ በመደረግ ላይ ላለ ድርጊት ለpresent continuous ምንተ ትገብሩ አሃውየ አሁን ይሄ ጥያቄ ነው ምንተ ትገብሩ አሃውየ ብዬ ብጠይቃችሁ ወንድሞቼ ምን እየሰራችሁ ነው ብላችሁ የናንተ መልስ ምንድነው የሚሆነው እንዘንት ሚሃር ልሳነ ግእዝ የግእዝ ትምህርትን እየተማርን ነው መልሱ ስለዚህ መልሱ ይሄ ከሆነ ደግሞ እየተማራችሁ ነው አሁን እኔ ያስተማርኩ ነው እናንተ እየተማራችሁ ነው ያሁን በመደረግ ላይ ያለ ነው ማለት ነው እንዘንት ሚሃር ልሳነ ግእዝ ምን ትሰራላችሁ ስትባሉ እየበላን ነው እየጠጣን ነው ወይም እየተማርን ነው ስትሉ ያን ነገር በሂደት ያደረጋችሁት ነው ስለዚህ ለእንደዚህ አይነት ነገሮች ሁሉ ምንተቀመው ካልአይ አንቀጽን ወይም ትንቢት አንቀጽን ነው ምንተቀመው አራተኛውና የመጨረሻው ምሳሌ ባይድ ፊደላትን እንዴት እንደሚጨምር ነው ምናየው አሁን እዚህ ሶስት ግሶችን አቅርቤያለሁ ሰአለ ባረከ ገብረ የሚሉት ናቸው ሰአለ ማለት ለመነ ማለት ነው ባረከ ማለት ደግሞ መረቀ ይሆናል አመሰግነም ይሆናል ገብረ ማለት ሰራ ይሆናል ፈጠረ ይሆናል አደረገ ይሆናል ስለዚህ አሁን ሰአለ የሚለው ይስዕል ነው ትንቢታዊ አንቀጹ ወይም ካልአይ አንቀጹ የሰአለ ካልአይ አንቀጽ ይስዕል የሚለው ነው ይስዕል ስንል መጀመሪያ ሰአለ ከሚለው ግስ ላይ ስንመለከት ሶስት ፊደላት አሉ ሰ አና ለ አሁን ሁለተኛው አንቀጽ ላይ ግን ይስዕል ስንል አንድ ያልተለመደ ፊደል ማለትም ያልነበረ የግሱ አካል ያልነበረ ፊደል ተጨምሯል ይስዕል ምን ይባላል ይሄ ባይድ ፊደል ይባላል ባይድ ሆሄ ይባላል ይህ የሚለው ይስዕል ስለዚህ ባይድ ቀለማትን ወይም ፊደላትን ወይም ሆሄያትን ይጨምራል ስንል በዚህ አይነት መልኩ ነው ይህ የሚለውን ፊደል ጨመረ ማለት ነው ባረከ የሚለው ደግሞ ይባርክ አሁንም ይህን ጨምሯል ገብረ የሚለው ይገብር እዚህ ላይ አሁን ይህ የሚለውን ፊደል ብቻ ነው ያየ ነው ምክንያቱም ለሶስተኛ መደብ ነጠላ ቃል ነው እየተጠቀምን ያለ ነው እሱ ውእቱ ሰአለ ውእቱ ባረከ ውእቱ ገብረ እሷ ብንል ደግሞ ይእቲ ሰአለት ብንል ትስዕል ይሆናል ትን ይጨምራል ማለት ነው ከኋላው በአስሩ መርሃያን ግሶች ሁሉ የተለያየ ባይድ ቀለምን ይጨምራል ማለት ነው ይህንን በብሎግ ፖስት አረጋዋለሁ አንደኛ በሚለው ዌብሳይት ማለት ነው በዚያ ላይ ታነቡታላችሁ ቪዲዮ ላይ ግን ይሄ ሁሉ ማይኖርም ሼር አድርጉ ከወደዳችሁትም ላይክ አድርጉ ኮሜንትም ስጡ የበለጠ መንቀሳቀስ አለባችሁ ማለት ነው እግዚአብሔር አምላክ ማስተዋሉን ያድለን